ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? እኔ ያለሁት እግዚአብሔር ይመስገን ይሁን። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ይሄም ስለ ዩቲዩብ ነው። በዩቲዩብ ብዙ ቪወሮችንና ሰብስክራይበሮችን እንዴት እንደምታገኙ ነው። ይሄም ደግሞ እርስ በርስ ሰብስክራይብ በመደራረግና ሁለት ታይም ሚኒ ሰብስክራይብ አድርጉ በመባባል ሳይሆን እንዴት በራሳችን መንገድ 2000 እንዲሁ ብዙ ሺህ የሆኑ ቪወሮችን እና ሰብስክራይበሮችን እንዴት ወደ ቻናላችሁ ማጉረፍ እንደምትችሉ አሳያችኋለሁ። በመጀመሪያ ግን ለቻናሌ አዲስ የሆናችሁ ካላችሁ ባሳፕ ቲቪ ይባላል የቻናሌ ስም። ዩቲዩብ ላይ ሰርች አድርጋችሁ ባሳፕ ቲቪ ትሉና ሰብስክራይብ ታደርጋላችሁ። ከጎን ያለችውን የደውል ምልክት ኦን ማድረጋችሁን እንዳትረሱ። የደውል ምልክት አንዴ ትነካላችሁ፣ ከዛ ኦል ትሉታላችሁ። ከዛ ሁሉ ጊዜ ቪዲዮ በመለቀቅ ጊዜ ወደ እናንተ ይደርሳችኋል ማለት ነው። እንግዲህ ወደ ታች ዝቅ ብላችሁ በመታየው ደግሞ በኦንላይን በኢትዮጵያ ኦንላይን ስራ አሁን ለምሳሌ በኮሮና ምክንያት ቤታችንን ሁላችንም ያለ ነው ቁጭ ከመነን በኦንላይን ብር ሜክ እናረግና ከዛም በኋላ ብሩን በንግድ ባንክ እንዴት እንደምትቀበሉ በዚህ ቪዲዮ አብራርቻለሁ። ብዙ ሰብስክራይበሮችንም የምታገኙበትን ሚስጥርም በዚህ ቪዲዮ አሳይቻለሁ። እና ደግሞ ዋች ታይማችሁንም ደግሞ ለብቻ እንዴት አርጋችሁ 4000 ሰዓቱን ባካንዶ እስከ 2 ወር ባልሞላ ጊዜ ውስጥ እንዴት እንደምታገኙ ሁሉ አሳይቻለሁ። እንግዲህ ወሬ አላብዛባችሁና አሁን ወደ ዋናው ርዕሴ ብመለስ እንዴት አርገን ቪወሮችን ማግኘት እንደምንችል አሳያችኋለሁ ማለት ነው። መጀመሪያም እንደምታረጉት እዚህ ጋር የስማችሁ መጀመሪያ በነገራችን ላይ ይሄን ነገር ስትጠቀሙ በክሮም ትገባላችሁ። ከዛም በኋላ ዴስክቶፕ ሙር ሳይት አረጋግጣላችሁ ስልካችሁም ለተጠቃሚ ለሆናችሁ ማለት ስልክ ለተጠቃሚ ሆናችሁ ክሮም ላይ ገብታችሁ ስልካችሁን ዴስክቶፕ ሙር ሳይት ሞድ ላይ ታረጋግጡና ከዛ ልክ እንደ ዴስክቶፕ ይሆናል ማለት ነው። ከዛ እንደዛ ካረጋችሁ በኋላ የስማችሁ መጀመሪያ ላይ ትነኩታላችሁ። ከዛ እዚህ ጋር ዩቲዩብ ስቱዲዮ የሚላለ ዩቲዩብ ስቱዲዮ ላይ እንገባለን። ሁሉንም ነገር የማሳያችሁ አሁን ዩቲዩብ ስቱዲዮ ላይ ነው፣ እንዴት አድርገን ቪዩዎችን ማግኘት እንደምንችል ማለት ነው። መጀመሪያ ይህን ነገር ከማሳየት በፊት አንድ ነገር ላብራራላችሁ። ፌስቡክ ላይ አሁን ለምሳሌ የእናንተ ፎቶ አለ። ከዛን ፎቶአችሁ ብዙ ሰው ጋር እንድታይላችሁ ከፈለጋችሁ እንዴት ነው? ሰው ጋር ነው ታግ የምታረጉት። ፎቶአችሁን ሰው ጋር ታግ ታረጋላችሁ። ከዛን ያ እናንተ ጋር ያለው ፍሬንድ የእናንተ ፎቶ እሱ ጋር ታግ ሲሆን እሱ ጋር ያሉት ፍሬንዶች ደግሞ የእናንተን ፎቶዎች ያያሉ። ልክ እንደዛ ሁሉ ዩቲዩብ ላይም ታግ የሚባል ነገር አለ። ይሄ ታግ ደግሞ የሚጠቅመው ምንድነው? ብዙ ቪወር እንድናገኝ ነው የሚጠቅመው ማለት ነው። ኦኬ፣ አሁን ይሄን ከነገርኳችሁ በቃ ከዛ እዚች ሴቲንግ የምትላለች ሴቲንግ ላይ እንገባለን። ታግ የምናደርግበት ቦክስ ይሄ ነው። ከዛን እዚህ ጋር ዲፎልት አፕሎድ ዲፎልትስ የምትላን እሷን አንዴ እናጋታለን። ኦኬ፣ እዚህ ጋር እንደምታዩት ታይትል አለ። እዚህ ጋር እንግዲህ ሁሌ ቪዲዮ ስትሰሩ ለየራሱ ታይትል የምትሰጡት አለ፣ እሱን እንዘለዋለን። ወደ ታች ዝቅ ስትሉ ደግሞ ዲስክሪፕሽን ይላል። አሁን ለምሳሌ እዚህ ዲስክሪፕሽን ላይ ምን ብላችሁ ትጽፋላችሁ? ይህ የራሳችሁን በቃ ለምሳሌ አረብ ሀገር ብዙ ሰዎች ሴቶች ናችሁ፣ ስለ ምግብ፣ ስለ ጸጉር፣ ብዙ አይነት ቱቶሪያሎችን ታስተምራላችሁ። ስለሆነ እኔ እንደዚህ እንደዚህ አስተምራለሁ፣ እንደዚህ እንደዚህ እላለሁ ብላችሁ እዚህ ጋር ብትጽፉ ከዛ ሁል ጊዜ ቪዲዮ ስለቁ ያ አሁን የጻፋችሁት ሁል ጊዜ ከቪዲዮአችሁ ጋር ከቪዲዮአችሁ ስር ዲስክሪፕሽን ላይ ሴቭ ሆኖ ይቀመጥላችኋል ማለት ነው። ሰው ሁሉ ያያዋል ማለት ነው። አንዱ ይሄኛው ሲሆን ሁለተኛው ኢንቪዚብል የሚለው ያው ቪዲዮአችሁ ፐብሊክ ይሁን ፕራይቬት አንሊስትድ የሚል ነው። እሱን እናንተ ትመርጣላችሁ። ግን ዋናው እዚች ታግ የምትላያችኋት ታግ የምትላለች አሁን ለምሳሌ እናንተ የምትለቁት ስለ ምግብ አሰራር ከሆነ ወይም ደግሞ ስለ አፕ ቲዩቶሪያል ወይም ደግሞ ልክ እንደኔ ስለ አፕ ወይም ደግሞ ስለ ኮምፒውተር ስለ ዩቲዩብ የምታስተምሩ ከሆነ እዚች ታግ የምትሏ ቦታ ላይ ትጽፋላችሁ ማለት። ምን ብላችሁ ትጽፋላችሁ? ለምሳሌ ዩቲዩበር ለሆናችሁ ስለ ዩቲዩብ የምታስተምሩ ከሆነ እኔ አሁን ዩቲዩብ ስለሆነ ማስተምረው ሃው ቱ ሰዎች ሰርች አድርገው ሊያገኙት የሚችለውን ነገር ነው የምጽፉት። ለምሳሌ ብዙ ሰዎች በኢንተርኔት ሜክ መኒ ብለው ይጽፋሉ። በኢንተርኔት ላይ ብር እንዴት ማግኘት ይችላሉ ብለው ስለሚጽፉ ሃው ቱ ሜክ መኒ እንደዚህ ብላችሁ ይጽፋላችሁ ከፈለጋችሁ። ከዛም በኋላ ምንድነው የምታደርጉት? ኮማ ነው ማድረግ ያለባችሁ። ኮማ ስታደርጉት
ልክ አንድ ቦክስ ይሆናል ማለት ነው። ከዛ አሁን ደግሞ ጽፋላችሁ how to make money okay how to make money in Ethiopia በኢትዮጵያ እንዴት ብር ማግኘት እንችላለን ምናምን መስራት እንችላለን ምናምን እንደዚህ በቃ ብዙ ስለ አፕ ከሆነ ደግሞ በቃ ስለ አፕ የሚያዝ ነገር ሰዎች ሰርች ሊያደርጉ የሚችለው ለምሳሌ ደግሞ ፊልም የምትለቁ ከሆነ አሁን ለምሳሌ ሶደሬ ቲቪዎች ታዋቂ የሆኑ ቻናሎች አሉ ሶደሬ ቲቪ ነጸብራቅ ምናምን እነሱ አሁን ምንድነው የሚለቁት አማርኛ ፊልም እና አማርኛ የሚለቁት እነሱ ምን ብለው ነው የሚጽፉት ሰዎች ምና ሰዎች አሁን ሰዎች ፊልም ለማየት ሲፈልጉ አማሪክ ፊልም እያሉ ነው ሰርች የሚያደርጉት ከዛ እነሱ የሚያደርጉት እናንተ ጽፋላችሁ አሁን ለምሳሌ ኒው አማሪክ ሙቪ ከዛም በኋላ ኮማ እንደገና ደግሞ ድጋሚያውን ጽፋለሁ ኒው አምሃሪክ ሙቪ ከዛም በኋላ ያለንበትን ዓመተ ምሕረት እንጠቅሳለን 2020 ከሆነ የ2020 ሰዎች ፊልም ማየት ይፈልጋሉ ዩቲዩብ ላይ ሰርች አድርገው ለማየት ከፈለጉ 2020 ትሉና ኮማ ታደርጋላችሁ አያችሁ እንደዚህ ታግ ይሆናል ማለት ብዙ አይነት በቃ ብዙ እስከ 500 ድረስ እንደዚህ ትጽፋላችሁ በቃ ሊሚት የለውም ማለት ሶሪ እስከ 500 ድረስ ትጽፋላችሁ 500 ድረስ ነው ሊሚቴሽኑ እንደዚህ አርጋችሁ ትጽፋላችሁ ማለት ነው ለምሳሌ አሁን አረብ ሀገር ያላችሁ ሰዎች ስለ ምግብ ምናምን ከሆነ how to በቃ እንደዚህ በቃ ስለ ምግብ ያላችሁ ነገር ትጽፋላችሁ በቃ ምግብ እንዴት መስራት ይቻላል ምናምን የሚባሉ ሰዎች ሰርች የሚያረጉት ነገር እናንተ እዚህ ጋር እየጻፋችሁ ታስገባላችሁ ማለት ነው ያ ነው እና አብሬሎ ምናምን እና የሚጽፉት እንደዚህ ነው ለምሳሌ ስልክ ስልክ ነው አሁን ስልክ ጠለፋ ምናምን ነገር ከሆነ እዚህ ጋር ዝም ብላችሁ ስልክ እንዴት ይጠለፋል ተብልትሉና ኮማ ታረጉታላችሁ ከዛም በኋላ እዚህ ጋር ታግ ይሆናል እናንተ ቪዲዮ ስትለቁ ከነ አብሬሎ ጋር በጎን የእናንተ ቪዲዮ ታርታ ይመጣል ማለት ነው እኔም እየተጠቀምኩበት ነው እናንተም ተጠቀሙበት እንግዲህ ይሄን መረጃ ላካፍላችሁ ነው ዛሬ አመጣጤ ማለት ነው እንግዲህ የዛሬው መረጃ ይሄን ይመስላል እንግዲህ ከተጠቀማችሁ ብዬ ነው ያው ለማወቅ ያህል ነው ብዙ ሰዎች በቴሌግራም ላይ ስላናገራችሁ ነው ብዙዎች ይሄን ነገር እየተጠቀማችሁ ስላልሆነ ስነግራችሁም እንደ አዲስ ነገር አዲስ ስለሆነባችሁ እናንተ አዲስ ከሆነ ደግሞ ለብዙዎችም ደግሞ ሊሆንባችሁ አዲስ ለነገር ሊሆንባችሁ ስለምችል ያው እንድንረዳዳ ያህል ነው ይሄን ቪዲዮ ፕሊስ ሼር አድርጉላችሁ ዩቲዩበር ለሆኑ ወንድም ካላችሁ ሼር አድርጉላችሁ ይዩት ከዛ እነሱም ይጠቀሙ እኔ ብቻ ልጠቀም የሚል ነገር በውስጣችሁ በልባችሁ አይኑር ያያችሁትን ነገር አካፍሏቸው ንገሯቸው ቪዲዮውንም ደግሞ ሼር አድርጉላችሁና አብራችሁ ያያችሁ ከዛም በኋላ ዩቲዩባችሁን ማሳደግ ትችላላችሁ ማለት ነው እሺ እንግዲህ ዛሬ ይሄንን አሳይቻችኋለሁ በቀጣይ ቪዲዮ ደግሞ ታጎችን አሪፍ አሪፍ የሆኑ ታጎችን እንዴት ማምጣት እንደምችል ነው ማሳያችሁ ማለትም አሁን ለምሳሌ እኔ ስለ ኮምፒውተር ትምህርት ባወራ ምን ብዬ መጻፍ እንዳለብኝ እንኳን እዚህ ጋር ማላቆ ሆነ ዩቲዩብ እንዴት አናላይዝ አድርጎ አሪፍ አሪፍ ታይትሎችን መስጠት እንዴት እንደምችል አሳያችኋለሁ እሺ እንግዲህ ለዛሬ በዚህ ትምህርት ይበቃል በቀጣይ ቪዲዮ በሌላ መረጃ መለሳለሁ ለስካውኑ ሰላም ለእናንተ ይሁን ቻው